ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። ውድ ተመልካቾቻችን የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር መስራችና የበላይ ኃላፊ በሆኑት በልቀት ጉሃን መምህር ገብረ መስቀል ኃይለ መስቀል እየተዘጋጀ በናሁ ቴሌቪዥን በየሳምንቱ እሁድ ማታ ከ3 ሰዓት እስከ 3 ሰዓት ከ30 እንዲሁም በድጋሚ ሰኞ ጧት ከ12 ሰዓት እስከ 12 ሰዓት ከ30 አውደ ስብከት የተሰኘው መርሃ ግብር ይቀርባል። ለህይወቱ እንዲጠቀሙበት በታላቅ አክብሮት ተጋብዘዋል። ተከታተሉን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። ከሩቅም ከቅርብም ተጠርታችሁ የመጣችሁ የመድኃኔ ዓለም ልጆች ምእመናን እንኳን አደረሳችሁ። መልካሙን ገድል ተጋድያለሁ በሉ እስቲ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ይህንን ኃይለ ቃል ታገኛላችሁ። መልካም ገድል ማለት ምን እንደሆነ ባጭሩ እንነጋገራለን። ቅዱስ ጳውሎስ መልካሙን ገድል ተጋድያለሁ አለና ቀጥሎ ያስቀመጣቸው ነገሮች አሉ። ልብ በሉና አስተውሏቸው። መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል ይላል። አስተውሉ። መልካም ገድል የተሰጣችሁ ነው። ያልተሰጣችሁን አትፈልጉ። የተሰጣችሁን ግን ገድል በሉና ያዙት። ጾመኛ ሰው አለ። እስከ 9 ሰዓት እስከ 11 ሰዓት የሚጾም ገድለኛ ሰው አለ። የጾም ገድል የተሰጠው ሰው አለ። የጸሎት ገድል የተሰጠው አለ። 24 ሰዓት ቆሞ የሚጸልይ ሌሊትና ቀን የሚጸልይ የጸሎት ገድል የተሰጠው ሰው አለ። የስግደት ገድል የተሰጠው አለ። እማይደክመው ጠዋትም ሌሊትም ቀንም ማታም የሚሰግድ ስግዱ ለእግዚአብሔር በአጸደ መቅደሱ እንደተባለው እግዚአብሔር በተቀደሰው ስፍራ ስገዱለት እንደተባለ በጠዋትም በማታም የሚሰግድ የስግደት ገድል የተሰጠው ሰው አለ። ሌላም የምጽዋት ገድል የተሰጠዋል። ሁልጊዜ እጁ የማያርፍ ለድሃ የሚመጸውት ለቤተ ክርስቲያን የሚሰጥ ይሄም አንድ ገድል ነው። ማንም ሳያውቅበት በሁሉ ቦታ በየቀኑ እንደ ኢዮብ ምጽዋት የለመደበት ሰው አለ። ይሄ ገድል ነው። አዎ ኢዮብ 10 ልጆች ነበሩት ይላል። ምናልባት እኔ እንኳን እግዚአብሔርን ባላሳዝነው ከ10ሩ ልጆቼ አንዱ ሊያሳዝነው ይችላል፣ እግዚአብሔርን ሊያስቀይመው ይችላል ብሎ በ10ሩ ልጆቹ ስም ይመጸውት ነበር ይላል። ይሄም ገድል ነው። ምጽዋት ገድል ነው። ስግደት ገድል ነው። ጸሎት ገድል ነው። አዎ ጾም ገድል ነው። መታረቅ ማስታረቅ ገድል ነው። ማስታረቅ ነው የተሰጣችሁ። ይቅር ማለት ነው የተሰጣችሁ። መመጾት ነው የተሰጣችሁ። ወይስ ለሰማዕትነት የተዘጋጀ አለ? ያም ስጦታ ነው። ሰማዕትነትም በምርጫ ነው። ጽድቅም በምርጫ ነው። እግዚአብሔር የመረጥኩትን እጠራዋለሁ፣ የጠራሁትን አከብረዋለሁ፣ ያከበርኩትን አጸድቀዋለሁ ይላል። ክብር ምስጋና ለመድኃኔዓለም ይሁን። ምንድን ነው ጥሪያችን? ጥሪያችንን፣ ገድላችንን፣ አሁን የተጠራንበትን ነገር ማክበር ያስፈልጋል። ባልን አክብሮ ልጆችን በሥነ ሥርዓት ማሳደግ አንድ ገድል ነው። ሚስትን ማክበር፣ አዎ ሐሳብ ለሐሳብ መግባባት፣ ልጆችን ማሳደግ ተስማምቶና ተከባብሮ እንደ አብርሃምና እንደ ሳራ መኖር ገድል ነው። አዎ ገድል ሆኖ ለሳራ ተጽፎላታል። ደስ ይበላችሁ እናቶች፣ እባካችሁ አመስግኑት እግዚአብሔር። አዎ ሳራ ይላል ቅዱስ ጴጥሮስ፣ ሳራ ባሏን በማክበሯ ተሸለመች ይላል። ምድራዊ የሆነ
ወርቅና እንቁ ወይንም ጸጉርን መሸረብ አልነበረም የሳራ ሽልማት ይላል በሰማይ ተሸለመች ይላል ቅዱስ ጴጥሮስ ክብር ምስጋና ለመድኃኒዓለም የሱም ገርል ነው ስንቶቻችሁ ባሎቻችሁን ታከብራላችሁ ስንቶቻችሁ ሚስቶቻችሁን ታከብራላችሁ ስንቶቻችሁ ልጆቻችሁን በስነ ስርዓት ታሳድጋላችሁ ይሄም ገርል ነው ወገኖቼ ይህ ወጣት ጭንቅላቱ አገር የሚያለማ አገሩን የሚያስከብር እንጂ አገሩን የሚያፈርስ አገሩን የሚያጠፋ አገሩን የሚገል ወገኑን የሚያሳድድ ቤተሰቡ ለቤተሰቡ ጣላት ይሆናል ተብሎ ተጽፏል ይሄ እንዳይፈጸምባችሁ አደራችሁን ወንድምን ማሳደድ ገል አይደለም መጣላት ገል አይደለም መለያየት ገል አይደለም አገርን መጥላት እኛ ኢትዮጵያውያን አይደለንም ወገኖች እኛ እኮ ውድ ኢትዮጵያውያን ነን ክብር ምስጋና ለመድኃኒዓለም ኢትዮጵያ ታበጽደ ያበ እግዚአብሔር በመጽሐፍ ቅዱስ 48 ጊዜ በእግዚአብሔር አፍ የተጻፍነን ክብር ምስጋና ለመድኃኒዓለም ይሁን በእግዚአብሔር አፍ የተነገረልን ነቢያቱ እግዚአብሔር አናግሯቸው 48 ጊዜ ኢትዮጵያውያን በእግዚአብሔር ፊት የከበሩ የእግዚአብሔር ልጅ እንደሆኑ ተጽፏል ክብር ለሱ ይሁን ኢትዮጵያዊ በመሆን የኔ ኮራለሁ ኢትዮጵያዊ ይሁን ወባካችሁ ኢትዮጵያ ብሮ ይበላል ኢትዮጵያ ይዋደዳል ኢትዮጵያ ይፋቀራል ኢትዮጵያዊ አንድ ነው ኢትዮጵያዊ ስርዓቱ ባህሉ ትውፊቱ አቤት ሲንቱን ቢና ኢትዮጵያዊ መሆን ይጠቅማል ስለዚህ እናቶች አባቶች እህቶችን መልካሙን ገል ተጋድያለሁ በሉ እስቲ ባካችሁ ሩጫዬን ጨርሻለሁ በሉ ሃይማኖቴን ጠብቂያለሁ ይላል ሃይማኖቷን የጠበቀች ቅድስት ክርስቶስ ሰብራናት ክብር ምስጋና ለመድኃኒዓለም ሃይማኖቴን ጠብቂያለሁ አለች አዎ ቅድስት አርሴማ ከምድራዊ ስልጣን ሰማያዊ ስልጣን ይሻለኛል አለች ከምድራዊ ክብር ሰማያዊ ክብር ይሻለኛል አለች ከምድራዊ ንግስና ሰማያዊ ንግስና ይሻለኛል አለች ዱላው ሃይማኖቱን አላስካደው ጎርኖቹ እስኪሰበሩ አጥንቶቹ እስኪሰበሩ ቅዱስ ጳውሎስ ተደብድቧል አራት አመት ታስሯል በእስር ቤት ሳይቀር በመርከብ ሳይቀር በሰፈር ሳይቀር መከራውን ቀምሶታል ቅዱስ ጳውሎስ ሃይማኖቴን ግን የሚያስለውጠኝ የለም አለ ክብር ምስጋና ለመድኃኒዓለም ይሁን ማንም አያስለውጠንም ማንም አያስፈራንም ወገኖች ምድራዊ ነገር ከሃይማኖት የሚለይ ነገር አለ ወገኔ አለ ወይ ከክርስቶስ ፍቅር የሚለየኝ ማን ነው አለ ቅዱስ ጳውሎስ እራሃብ ነው ጥም ነው ሰይፍ ነው መራቆት ነው መሰደድ ነው ከክርስቶስ ፍቅር የሚለየኝ ማን ነው ማን ይለየናል ብዙዎችን ግን ከሃይማኖት ለይቷቸዋል በጥቅም የተለያየ በመፍራት የተለያየ ማህተም በጥሶ መስቀሉን ጥሎ ድንግል ማርያምን ክዶ ቤተክርስቲያንን ክዶ አረ ስንቱን ልንገራችሁ አርብ ሮብ ሁዳዴን ሽሮ ሰንበትን ሽሮ ከዚህ ቤተክርስቲያን የተለየ የለም እግዚአብሔር ይመልሳችሁ ተመልሳችሁ ከመጣችሁ ነገም ዛሬም በሯ ክፍት ነው እነሆ የተከፈተ በር ሰጥቻለሁ እነሆ እግዚአብሔር የከፈተውን ማንም አይዘጋውም ይላል ማን ይዘጋዋል እግዚአብሔር የከፈተውን ንገሩኝ እግዚአብሔር የዘጋውን ደግሞ ማንም አይከፍተውም እግዚአብሔር ያልዘጋው በር የተከፈተ በር እነዚህ ጻድቃን ሰማዕታት ደስ ብሏቸው የነገሱበት በር ክፍት ነው ሃይማኖቴን ጠብቂያለሁ ስንቶቻችሁ ጠብቃችኋል ነፍሱን ሊያድን የሚወድ ስጋውን ይካድ መስቀሉን ተሸክሞ ይከተለኝ ይላል በአንገታችሁ ላይ ያለው መስቀል እኮ መከራ ነው ይሄ ማህተሙ እኮ መከራ ነው የክርስቶስ ወገኖች ናቸው ተለይተዋል ለመጀመሪያ ጊዜ በአንጾር ከክርስቲያን ተባሉ ይላል መስቀሉን ያደረጉት ክሩን ያሰሩት
የሐዋርያት ሥራ ምዕራፍ 11 ላይ ተመል ለመጀመሪያ ጊዜ ተለይተው ክርና መስቀል የታሰረላቸው ኦርቶዶክስ ክርስቲያኖች ናቸው። ክብር ምስጋና ለመድኃኒዓለም። ኦርቶዶክሳውያን አርማህን አትጣል ወገኔ፣ አርማህን አትጣል። አርማችን ክራችን ነው። አርማችን መስቀላችን ነው። አርማችን ነጠላችን ነው። አርማችን ሃይማኖታችን ኦርቶዶክስ ተዋህዶ ቤተክርስቲያን ናት። ክብር ምስጋና ለሱ ይሁን። አዎ አትጣሏት ወገኔ። ስለዚህ ነው ቅድስት አርሴማ የዚች የኦርቶዶክስ ተዋህዶ ቤተክርስቲያን ልጅ ስለሆነች የቅዱሳኑ የነ ቅዱስ ጊዮርጊስ የነ መጥምቀ መለኮት ቅዱስ ዮሐንስ አዎ ልጅ ስለሆነች የነ ቅዱስ ጊዮርጊስ ልጅ ስለሆነች የነዚህ የተላላቁ ሰማዕታት ልጅ ስለሆነች የሴት ሰማዕት ተነሳች። ደስ ይበላችሁ። ክብር ምስጋና ለመድኃኒዓለም። ጌታ ሲመርጥ ሴቶች አታስፈልጉም አላለም። ሴቶችን 36 ወንዶችን 72 12 ሐዋርያ 120 ቤተሰብ ነው የመረጠው። ደስ ይበላችሁ። እግዚአብሔር ይመስገን። ሴቶችም ከምርጫ ገብተዋል። ሴቶችም ከሐዋርያነት ገብተዋል። ስለዚህም ቅድስት አርሴማ እኔ ሃይማኖት ይሻለኛል አለች። በቁጅናዋ በውበቷ የተማረከ ያ ንጉሥ፣ ሃይማኖት የሌለው ንጉሥ፣ ጣዖት የሚያመልክ ንጉሥ፣ እግዚአብሔርን የማያውቅ ንጉሥ ገጠማት። የንግሥቶች ንግሥት አደርግሻለሁ፣ የአሕዛብ ሚስቶች ብዙ ስለሆኑ ከዚህ ሃይማኖቴ ይበልጣል አለሽ። ከንግሥትነት ሃይማኖት አይበልጥም? ይበልጣል አይበልጥም? ንገሩኝ። ብዙ ንግሥቶች እኮ አልፈዋል። ብዙ ንግሥቶች ሞተዋል። ብዙ የተቀማጠሉ ንግሥቶች፣ ብዙ ነገሥታቶች አልፈዋል። ሥልጣናቸው አልጠቀማቸውም። ሥልጣናቸው ሕያው አድርጎ አላኖራቸውም። የእነዚህ የሰዎች ሥልጣን ትተውት ይሄዳሉ። ማንም እየተቀያየረበት ይኖራል። ስለዚህ የአንድ ሳምንት ንግሥና የአንድ ሳምንት ንግሥትነት ደስታ ሐሴት ለእኔ አያስፈልገኝም አለች ቅድስት አርሴማ። ክብር ምስጋና ለመድኃኒዓለም ይሁን። ሃይማኖቴን ጠብቄያለሁ። ስንቶቻችሁ ይሆን ይህንን ቅድስና ያከበራችሁ? ስንቶች ሴቶች ትሆኑ ክብራችሁን የጠበቃችሁ? በሃይማኖት የማይመስላችሁን ሰው ከማግባት ገና ባሉን ስታጩ፣ ገና ሚስት ስታጩ፣ መኪና አለው፣ ቤት አለው፣ ገንዘብ አለው፣ ምን አለው፣ ሀብታም ነው፣ ድሃ ነው፣ ጥቁር ነው፣ ቀይ ነው፣ ረጅም ነው፣ አጭር ነው፣ ይሄ ምርጫ አይደለም። እግዚአብሔርን ያውቃሉ አያውቅም አይሻልም ወገኔ? ሀብት ያለው ብዙ ነው። ሀብት ያላት ብዙ አለች። ገንዘብ ያላት ብዙ ሴት አለች። ሀብት ያለው ብዙ ወንድ አለ። ነገር ግን ምን ያደርጋል? በእግዚአብሔር ዘንድ ያልተከማቸ ገንዘብ ብል ይበለዋል፣ ሌባ ይሰርቀዋል። የወንበዴ ዋሻ ነው፣ የሽፍታ ዋሻ ነው ወገኔ። አይጠቅምህም፣ አይጠቅምሽም። በሃይማኖት የሚኖሩ ባልና ሚስት ግን ሳራና አብርሃም ናቸው። ደስ ይበላችሁ። እግዚአብሔር ይመስገን። እነዛ በሃይማኖት የሚኖሩ እነዛ ሃይማኖት ያላቸው ባልና ሚስት የሚወልዷቸው ልጆች የተቀደሱ ልጆች ናቸው። ገና ከእናታቸው ማኅፀን የተቀደሱ ልጆች ይወልዳሉ። የእግዚአብሔርን ስም የሚጠራ አፍ አንደበት ያስፈልገናል። የእግዚአብሔርን ስም የማይጠራ እግዚአብሔርን የማያውቅ ቤተ ክርስቲያንን የማያውቅ የተወለደ ዕለት ክርስትና የተነሳ የሞተ ዕለት ታስሮ የመጣ ክርስቲያን አይባል። ቅድስት አርሴማን አስቧት። አሁን እሷ ንግሥና ጠልታ አይደለም። ምድራዊው ንግሥና ሰማያዊው ንግሥና፣ ምድራዊውም ሃይማኖት ሰማያዊውም ሃይማኖት ጠልተው አይደለም። ችግሩ ግን እግዚአብሔርን ከማያውቅ ጋር አልተኛም ነው። ክብር ምስጋና ለመድኃኒዓለም ይሁን። አልተኛም። እኔ አርሴማ ነኝ፣ እኔ የክርስቶስ ወታደር ነኝ፣ እኔ የክርስቶስ አማኝ ነኝ፣ ተቀብያዋለሁ ጌታ ኢየሱስ ክርስቶስን፣ በልቼዋለሁ፣ ጠጥቼዋለሁ። ሃይማኖት ከሌለው አሕዛብ ጋር አልተኛም አለች። ክብር ምስጋና ለመድኃኒዓለም ይሁን።
ይህን ስልጣን አልቀበልም ማለት ቅዱስ ጳውሎስ ምንድን ነው ያለው? ሃይማኖቴን ጠብቃለሁ። እስቲ ባሉ? አዎ ሃይማኖቴን ጠብቃለሁ አልተኛ ማለት። ታዲያ መከራ ነው ይሄ ሁሉ። ልብ ባሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲናገር አዎ በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ እናንተ ሴቶች እናንተ ወንዶች እናንተ የእግዚአብሔር ልጆች ያው አስቀድማችሁ የእግዚአብሔርን ጽድቁን መንግስቱን ፈልጉ ሌላው ይሰጣችኋል ተብላችኋል። ደስ ይበላችሁ። እግዚአብሔር ይመስገን። መንግስቱን ፈልጉ ያው ጽድቁን ነው መፈለግ፣ ጸጋውን ነው መፈለግ። ጸጋ በጸጋ ላይ ተሰጣችኋል እኮ ነው ያለው ቅዱስ ዮሐንስ። ጸጋ በጸጋ ላይ ማለት ምን ማለት ነው ያላችሁ እንደሆነ ብሉይ ኪዳንም ጸጋ ነበር፣ ኃጢአታቸው ይሰረይ ነበር። ግን በዚያን ጊዜ የሚሰዋው አዎ የርግብ ደም የጊደር ደም እየተሰዋ አዎ ደሙ ይረጭ ነበር ይላል። ያን ጊዜም የሰዎች ኃጢአት ይሰረይ ነበር። ስለዚህ ብሉይ ኪዳንም አለ ጸጋ ነው፣ አሁን ግን አዲስ ኪዳኑ የበለጸ ጸጋ ነው አለ። ክብር ምስጋና ለመድኃኒዓለም። ጸጋ በጸጋ ላይ ተጨምሮላችኋል ተሰጥቷችኋል። አሁን ደግሞ ለአንዴና ለመጨረሻ የተሰዋው የክርስቶስ ደም ነው አለ። ክብር ምስጋና ለመድኃኒዓለም። የክርስቶስ ደም። ይህንን መብላት እንዴት መታደል ነው! ይህንን መጠጣት እንዴት መታደል ነው! አሁን ጊደር ደም የለም፣ አሁን የዶሮ ደም የፍየል ደም የለም። አሁን ያ መስዋዕት ተሽሯል። ክብር ምስጋና ለመድኃኒዓለም ይሁን። አዎ ያልተሻረው ቃሉ ነው፣ ያልተሻረው ቤተክርስቲያን ነው፣ ያልተሻረው የሕግ ስርዓት ነው። ዛሬ በዚህ ቤተክርስቲያን የሚሰዋው በዚህ በቃል ኪዳኑ ጽላት ላይ የሚሰዋው በዚህ በቃል ኪዳኑ ታቦት ላይ የሚሰዋው የክርስቶስ ሥጋና ደም ነው። ክብር ምስጋና ለመድኃኒዓለም። እሱ ነው ሄው ስኖ ሃይማኖት መጠበቅ ይሄ ነው ወገኔ። ሃይማኖቴን ጠብቄአለሁ አለ። ወደፊት ምን ያቆየኛል አለ? የጽድቅ አክሊል። እስቲ በሉ ወደፊት ምን ይጠብቀዋል? ቅድስት አርሴማ ምን ጠበቃት ንገሩኝ። የጽድቅ አክሊል። ክብር ምስጋና ለመድኃኒዓለም። የጽድቅ አክሊል ጠበቃት። የጽድቅ አክሊል። አዎ የጽድቅ አክሊል ይጠብቀናል ወገኖቼ። የጽድቅ አክሊል የሥራ ገድል አለ የሚሰሩ ሰዎች። አዎ የሚሰሩ ሰዎች፣ ከልባቸው የሚሰሩ ሰዎች፣ የሚያገለግሉ ሰዎች። እነዚህ ካህናት አዎ ሌሊትና ቀን የሚቆሙ ምን መስሏችሁ ነው? ገድል እኮ ነው ይሄ። ሌሊት በማህሌት በሰዓታት፣ ጠዋት በኪዳን፣ ቀን በቅዳሴ፣ ማታ በሰርክ ጸሎት፣ በስብከት እንደ መላእክት ተጠምደው የሚኖሩ ገድል እኮ ነው። ክብር ምስጋና ለመድኃኒዓለም። ይሄም ገድል ነው። የማቴዎስ ወንጌል ምዕራፍ 13 ላይ ተመልከቱት። እንክርዳዱን ጠላት ዘራዋል። ጠላት የዘራው እንክርዳድ ዛሬ ተቸግረናል። ክርስቶስ የዘራው ስንዴ አነሰ? አንድ ጊዜና ለመጨረሻ ለቅዱሳን የተሰጠች ሃይማኖት ተዋህዶን አደስ ይበላችሁ። እግዚአብሔር ይመስገን። ታዲያ ወገኖች ሃይማኖትን መጠበቅ እንደ ቅድስት አርሴማ፣ ሃይማኖትን መጠበቅ እንደ ቅዱስ ዮሐንስ መጥምቅ፣ ሃይማኖትን መጠበቅ እንደነ ቅዱስ ጊዮርጊስ፣ ሃይማኖትን መጠበቅ እንደነ አቡነ ሀብተ ማርያም፣ ሃይማኖትን መጠበቅ እንደነ አቡነ ገብረ መንፈስ ቅዱስ፣ ሃይማኖትን መጠበቅ እንደነ አቡነ ተክለ ሃይማኖት ስድስት ክንፍ አውጥተው በረሩ። ክብር ምስጋና ለመድኃኒዓለም። ኦርቶዶክስ ተዋህዶ ቤተክርስቲያን ስንት ስጦታ አላት፣ ስንት ጸጋ አላት። ቤተክርስቲያን ግን መድኃኒት አላት። ቤተክርስቲያን ግን ጸበል አላት። ቤተክርስቲያን ግን እግዚአብሔር ይሰማታል። ክብር ምስጋና ለመድኃኒዓለም። እባካችሁ ጸልዩ እናንተ። ሃይማኖት አያሳፍርም። ሃይማኖት ያኮራል። ሃይማኖት ከፍ ያደርጋል። ወደፊት የጽድቅ አክሊል ተዘጋጅቶልኛል አለች። ፈራጅ የሆነው ጌታ ኢየሱስ ክርስቶስ በዛ ቀን ለእኔ ያስረክበኛል። በሉ እባካችሁ፣ ያ ባብቀኛለሁ፣ ያ አልፋ ኦሜጋ የሆነው ጌታ ኢየሱስ ክርስቶስ ለእነዚህ ሰማዕታት ያንን የጽድቅ አክሊል ያስረክባል። ክብር ምስጋና ለሱ ይሁን። ያ ነው የጽድቅ አክሊል። ያንን ደግሞ ክብር ያገኙ የተመረጡ ናቸው። በሮሜ ምዕራፍ 8 ቁጥር 29 ጀምራችሁ አንብቡ። እንዲህ ይላል የእግዚአብሔር ቃል። እግዚአብሔር በሉ
የመረጣቸውን ጠራቸው የጠራቸውን አከበራቸው ያከበራቸውን አጸደቃቸው አለ። ክብር ምስጋና ለመድኃኔዓለም። አጸደቃቸው እኛ ጻድቃን ሰማዕታት ያማልዳሉ የምንለው ዝም ብለን አይደለም። የጌታ የኢየሱስ ክርስቶስን ክብር ነጥቀን አይደለም። እሱ አልፋ ኦሜጋ ነው። ቅድስት ድንግል ማርያም እንኳን የጌታ የኢየሱስ ክርስቶስን አምላክነት አልቀማችም። ኢየሱስ ክርስቶስ ግን ለነዚህ ለጻድቃን ለሰማዕታት የሰጣቸውን ክብር በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ ተመልከቱ። በቀዝቃዛው ውሃ ነብይን በነብይ ስም ጻድቅን በጻድቅ ስም የተቀበለ ዋጋው አይጠፋበትም። ቀዝቃዛው ውሃ በነዚህ ስም የሰጠ ዋጋው መንግሥተ ሰማያት ነው አለ። ደስ ይበላችሁ፣ እግዚአብሔር ይመስገን። ታዲያ እንዴት እናድርግ? የሚጠፋ ዋጋ እኮ አይደለም። ለሚጠፋ ዋጋ የሚሰራ የለም። ለማይጠፋ ዋጋ ግን እንደክማለን። ለማይጠፋ ዋጋ ነገ ለሚጠብቀን ክብር ያ በቀኝ የሆነው ያ በአብ ቀኝ ያለው በማቴዎስ ወንጌል ምዕራፍ 25 ቁጥር 34 ላይ የተጻፈለት እነሆ ንጉሡ በዙፋኑ ይቀመጣል፣ ኃጥአንና ጻድቃን በቀኝና በግራ ይቆማሉ፣ እናንተ የአባቴ ቡሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያት ውረሱ ብሎ ያወርሳቸዋል ይላል። ክብር ምስጋና ለበል። ያ ሕያው አምላክ ያ የጽድቅ አክሊል ያስረክበኛል አለች። እነሆ ለቅድስት አርሴማ 7 አክሊል ወረደላት። ክብር ምስጋና ለመድኃኔዓለም ይሁን። ራእየ ዮሐንስ ምዕራፍ 2 ቁጥር 10 እስከ ሞት ድረስ በሉ የታመንክሁን የሕይወት አክሊል እሰጥሃለሁ። እስከ ሞት ድረስ የታመነችው ቅድስት አርሴማ ለምድራዊ መንግሥት አልገዛም፣ እኔ የሰማያዊ አምላክ ንጉሥ ልጅ ነኝ አለች። እኔ የዛ ንጉሥ ወራሽ ነኝ አለች። እኔ ክርስቲያን ነኝ አለች። ሃይማኖቴን አልለውጥም አለች። ቅድስት አርሴማን አንገቷ እንዲቆረጥ ይዘዋት ሄዱ ይላል። አንገቷን የሚቆርጡት 6 አንበሳ የመሰሉ ለመንግሥት ታማኝ የሆኑ ወታደሮች ነበሩ። እነኛ ጀግና የተባሉ ቀለምተኞች ወታደሮች አንገቷን መቁረጥ አልቻሉም፣ ወደቁ። ክብር ምስጋና ለመድኃኔዓለም። እነሆ ወደ እግዚአብሔር ጸለየች፣ እነሱ ወድቀዋል፣ ራሳቸውን አያውቁም፣ ስተዋል። ያን ጊዜ ቅድስት አርሴማ ቃል ኪዳን እስኪሰጣት ድረስ ወደ አምላኳ ወደ መድኃኒታችን ኢየሱስ ክርስቶስ ጸለየች፣ ቃል ኪዳን ተቀበለች። ያን ጊዜ ተነሱና አንገቴን ቁረጡኝ አለቻቸው። ቅድስት አርሴማ አሏት፣ ያንቺን አንገት መቁረጥ አንችልም። ምክንያቱም አሏት፣ በግንባርሽ ላይ ያለው መስቀል እንደ ብርሃን እያንጸባረቀ አንችልም አሏት። ክብር ምስጋና ለመድኃኔዓለም። አዎ እነዚህ ለበጎ ቀን የታተሙ በትንቢተ ዳንኤል ምዕራፍ 12 ላይ የተጻፉት በግንባራቸው የብርሃን መስቀል ያትምባቸዋል ይላል። በግንባርሽ ላይ ያለው የብርሃን መስቀል ማየት አንችልም። አርሴማ እሱን ሸፉኝልንና እንቁረጥሽ አሏት። አይገርም? እሺ ይህን የምሸፉንበት እባሽ ጨርቅ ስጡኝ አለቻቸው። ያን ጊዜ ፈልገው ፊቷን የምሸፉንበት ያን ብርሃን የምሸፉንበት ሰጧት ይላል። ያን ጊዜ ስሸፉንላቸው አንገቷን ቆረጧት ይላል። አንገቷና ስጋዋ ሲለያይ ራሷ ወደ ሰማይ ወጣና 3 ሰዓት እያበራ ቆመ ይላል። ክብር ምስጋና ለመድኃኔዓለም ይሁን። አንገቷ ከተቆረጠ በኋላ 3 ሰዓት ቆሞ ያበራ ነበር፣ ብርሃን ነበር፣ 4ቱን ማዕዘን ይባርክ ነበር ይላል። ክብር ምስጋና ለመድኃኔዓለም። እነሆ በዛን ሰዓት 3 ሰዓት ቆሞ በ4ቱ ማዕዘን 4 ነገር ከአንገቷ ፈሰሰ ይላል። አንደኛ ደም፣
ሁለተኛ ውሃ፣ ሶስተኛ ወተት፣ አራተኛ ማር ዘነበ ይላል። ክብር ምስጋና ለሱ። አቤት ዘይሳኖ ለእግዚአብሔር። እግዚአብሔር የሚሳነው ነገር የለም ወገኔ። ማድረግ ይችላል አይችልም ንገሩኝ ባካችሁ። ይችላል አይችልም ንገሩኝ። ስለ ንጽህናዋ፣ ስለ ሰማዕትነቷ፣ ስለ እውነተኛ ሰማዕትነቷ፣ ስለ ንጽህናዋ፣ ስለ ቅድስናዋ፣ ስለ ድንግልናዋ በአራቱ ማዕዘን እንደ ጎርፍ ካንገቷ ይወርድ ነበር ይላል። ዛሬ የሚባርካል። ክብር ምስጋና ለመድኃኒዓለም። የቅድስት አርሴማ ጻቦት ታቦት በገባበት ሁሉ አዎ ንብ ይገባል። ማር አለ። አርሴማ ባለችበት ማር አለ። አርሴማ ባለችበት ጠበል አለ። አርሴማ ባለችበት የጌታና የጌታ ኢየሱስ ክርስቶስ ደም ይሰዋል። ከምድር ዳርቻ እስከ ምድር ዳርቻ ይህ የሰማዕትነትሽ ክብር እገልጣለሁ አለ ጌታ። ከዛ በኋላ ብሩህ ደመና መጥቶ ጋረዳት ይላል። ክብር ምስጋና ለመድኃኒዓለም ይሁን። እግዚአብሔር የተመሰገነ ይሁን። ወደ ፊልጵዮስ ሰዎች ምዕራፍ 4 ቁጥር 13 ላይ ይህንን ኃይል የሚሰጥ ክርስቶስ ነው ይላል ቅዱስ ጳውሎስ። ክብር ምስጋና ለመድኃኒዓለም ይሁን። ስለዚህ የቅድስት አርሴማ ረድኤት በረከት በሁላችን ላይ ያሳድርብ። መልአከ ጸሐይ ጸጋዬ በትሩ የዚህ የደብረ አባይ ቅድስት አርሴማ ቤተክርስቲያን አስተዳዳሪ። የግራር ደብረ አባይ ቅድስት አርሴማ ቤተክርስቲያን የሚገኘው በኮልፌ ቀራንዮ ወረዳ 4 ውስጥ ብቸኛ የአርሴማ ቤተክርስቲያን ሲሆን በአዲስ አበባ ሀገረ ስብከት ስር የሚተዳደር የቅድስት አርሴማ ቤተክርስቲያን ነው። ይቺ ቤተክርስቲያን ከተመሰረተች ዛሬ የአሁኑ ዓመተ ምሕረት 9ኛ ዓመቷን የያዘች ቤተክርስቲያን ናት። ከተመሰረችበት ጊዜ ጀምሮ በዚህ በደብረ አባይ ቅድስት አርሴማ ቤተክርስቲያን መላ ማህበረ ካህናት በአንድነት እያገለገሉ እለት እለት አገልግሎት የማይቆርጥበት ቦታ ነው። ጠባዩም ገዳማዊ ጠባይ ያለው ቦታ ነው። ይህ ቦታ እንግዲህ የበረከት ቦታ ነው። አሁን ያለንበት ቦታ በቅድስት አርሴማ ስም እንዲሁም በቅዱስ አባታችን አቡነ ሀብተ ማርያም ስም በሰማይቱ በቅዱስ መርቆሪዎስ ስም የተሰየመ ፈውስ የሚሰጥ የጸበል ቦታ ነው ያለው የቆምንበት። ይህ የጸበል ቦታ እንዲህ ከመሰራቱ በፊት ብዙ ህሙማን ከቅርብም ከርቁም እየመጡ የሚፈወሱበት ቦታ ነው። ብዙ ህሙማን ከዚህ ቦታ ላይ ፈውስ አግኝተው ወደ የቤታቸው የሄዱ ወደ የአገራቸው የተመለሱ ህሙማን አሉ። ሐኪም ለማዳን ለመፈወስ ያቃተውን እዚህ ሲመጡ ግን በትንሹ ጸበል ቀምሰው ሲሄዱ ከውስጣቸው ደዌ የዳኑ ብዙ ህሙማን እንዳሉ ምስክርነት በዚህ ቦታ ይሰጣል። ከቅርብ ጊዜ ወዲህ ሰውም እየበዛ በመሄዱ ምክንያት ይህ አሁን ያለንበት ቦታ በቅርብ ጊዜ 3 ወር ውስጥ ባልሞላ ጊዜ ተሰርቶ ተመስርቶ በአካባቢው በደብሩ የሰበካ ጉባኤ ፈቃድና እንዲሁም በደብሩ የህንፃ ልማት ኮሚቴ አጋዥነት በደብሩ የሰንበት ትምህርት ቤት ወጣቶች ተባባሪነት እንዲሁም በደብራችን ባሉ በአካባቢ ወጣቶቻችን አማካይነት እንዲሁ በአማረ ሁኔታ ተሰርቶ ልክ የእመቤታችን ሱባኤ ባለቀበት ነሐሴ 17 ቀን ተመርቆ ዛሬ ስራ ላይ ውሎ ያው ብዙ ህሙማን 8 ክፍሎች ያሉት ማለት ነው። 8 ክፍሎች ያሉት ወንዶች የሚጠቀሙበት 4 ክፍል እንዲሁም ሴቶች የሚጠቀሙበት 4 ክፍል 8 ክፍል ያለው የጸበል ቦታ ሰርቶ ብዙ የጸበል አገልግሎት እየተጠ ያለበት ቦታ ነው ማለት ነው። ከዚህ ቦታም ደቶ ደርሶ ያልዳነ የለም። እንዲድን ድህነት እንዲያገኝ ፈውስ እንዲያገኝ ለሁላችንም እሪያችን እናስተላልፋል። ኃይለ ሚካኤል እባላለሁ። መንፈስም ነበረብኝ። ከሶስተኛ ፎቅ ላይ ወድቄ ሞቼ ነበረ። ከሞትኩበት እንደገና ጸበሎን አምጥተው ሲሰጡን ጥርሶ ሁሉ ረግፎ ነበር። ይሄ እንዳለ ተሞቶ በኋላ የተነሳሁት የእሷን ስራ ለማየት ማንኛውም ሰው ጆሮ ያለው ከሰማ እጅግ በጣም ፈዋሽ ነች። ሞቼ ነበረ፣ ተገንዤ ተቀምጬ ነበር። ከሬሳ ክፍል ነው ያወጡኝ። ስለዚህ ጸበሏ በጣም ፈዋሽ ነው። ያላመነ ደግሞ መጥቶ ማየት አለበት፣ መዳን አለበት። ስንቱ የተቸገረ አለ። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ።
ስለተበብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14።